Mohammed Umar, ye Somali klil president, melektachon imiakarbu sion, bamaskat talim, ye Ethiopia civic mahabarat imratin bamokkal, ato taddele imar, melektachon yakarbal. Kuran Yatala Kumariachin Bet Savoj, Kur, Ato Hailamarem de Salin, Yoch Gudai, Minister Na Mikitil Tara Minister, Yagarat Marioch, Kuran Minister Ochina Yemengis Rahalafioch, Yatala Kumariachin, Yagarachin Wadajoch, Lukam Brunoch, Yagrawi, Alamakafai Tokamat Tatarioch, Kuran Ambassador Ochina Diplomacy, Mavrasawa Balat, የኢትዮጵያ ብሔር ብሔረሰቦች ህዝቦች የተላቁ መሪያችን የቀብር ስነ ስርዓት ለማታደም እዚህ የተገኛችሁ በመላው ያገራችንና በውጭ ያገራት ፕሮግራሙን በመከታተል ላይ የምትገኙ ዜጎችና የኢትዮጵያ ወዳጆች ክብራትና ክብራን የተላቁና የባላራይ መሪያችን ክብራቶ መለስ ዜናዊ ህልፈት ህይወት ከተሰማበት ኢለት ጀምሮ የጋምቤላ የሶማሌ የቤኒሻንጉል Gumus Yagar Yafarina Ye Harar Kilil Hizboch into whom Mollaw Yagarachin Hizboch Jik Marara Hazan Wust Igenyalu Zare Yejagnauna Yetalagu Mariachin Kabrasanasrat Lai Bamaginet Maliktachin Sinastal Alif But Elk Marir Hazanin Batasabare Libona Andabat No Taglai Minister Malezenawi Batalejim Lenya Tarasten Mabtai Tarasten መብትና ማንነታችን ባስከፊ ሁኔታ ተረግጦ ቆንቃችንን ባህላችንን ታሪካችንን ተረስቶ ለከፋው ደህንነት ሆላቀረነትና በራዊ ጭቆናን ተዳርገን እንድንኖር እንዲሁም ውድ ሀገራችን ለቀን እንድንሰደድ ተፈርዶብን ለነበረው ለሶማሌ ለቤኒሻንጉል ጉሙዝ ለሐረሪ ለጋምቤላና ለአፋር ክልል ብሔር ብሔረሰቦች መብት መረጋገጥና መከበር ዋስትና የሆነን ህግ መንግስት ከማሰደቅ ባለፈ የሀገራችን መንግስት ያወቃቀር ስርዓት የፌደራላዊና የዲሞክራሲ ይዘት እንዲኖር በማድረግ ራሳችንን በራሳችን ማስተዳደር ከመቻላችንን ባሻገር በጋራ የሀገራዊ ጉዳዮቻችን ላይ እንድንሳተፍና በጋራ እንድንወሰን የሚያስችለን የፌደራላዊ መንግስት መዋቅር ውስጥ በተለያዩ የሐላፊነት ደረጃዎችን የመወከል መብታችን የተጠበቀ በመሆኑ ለማንነታችንና ለመብታችን መከበር የላቀ ሚና ተጫውቷል። ለዚሁ መሪያችን ሚና የጎላ በመሆኑ እውነተኛ ጠንካራና የማይቀለብስ የኢትዮጵያዊነት ስሜት እንዲያድርብን ያደረቁ ሀቀኛ መሪያችን ነበሩ። ጠቅላይ ሚኒስትራችን በሳልና ብልህ አመራር ለዘመናት ስንናፍቃቸው የነበሩ የመንገድ የመብራት የስልክና የመሳሰሉት የመሰረተ ልማት አውታሮች ተጠቃሚ ለመሆን እንድንበቃ አስችሎናል። ለዘመናት በሆላቀርነትና በድህነት ተባታትኖ ሲኖሩ የቆየው አርሶ አደራችንና አርብቶ አደራችን የመሬት ባለቤትነት መብትን ከማረጋገጥ ጀምሮ ህይወቱን ከመሰረቱ እንዲቀይር የዘመናዊ ግብርናና ቴክኖሎጂ ተጠቃሚዎች እንዲሆንና የምርት ብቸኛው ባለቤትና ተጠቃሚ እንዲሆን በማስቻል ረገድ ጠቅላይ ሚኒስትራችን ያበረከቱት አስተዋጽኦ ምንጊዜም ቢሆን ከህዝባችን አእምሮ ውስጥ የሚጠፋ አይደለም። ክቡር ጠቅላይ ሚኒስትራችን እኛ ያምስቱ ታዳጊ ክልል ብሔር ብሔረሰቦች በሀገራችን ልማት ውስጥ እኩል ተሳታፊና ከውጤትም እኩል ተቀዳሽ እንድንሆን ያስቻሉ ታላቅ መሪ ስለመሆናቸው የማይታጠፍ ምስክርነት ቃላችን እንሰጣለን። በተለይም አርብቶ አደርና ከፊል አርሶ አደር ህዝባችን በትክክለኛ የፖሊሲና የስትራቴጂ እጦት ለዘመናት ባስከፊው ድህነትና ሆላቀርነት እንዲማቀቅ ተጋድሎ የነበረው ሲሆን
በባለ ራዩና ህዝባዊ መሪያችን በተቀየሱት ምርጥ ስትራቴጂዎች ተጠቃሚነቱን የተረጋገጠ ሲሆን በፍቃድነት ላይ የተመሰረተ የሰፈራ ፕሮግራም በመጀመሩ ዘመናዊ መሰረታዊ ልማት አናኖር ባለቤት መሆን ጀምሯል። ታላቁ መሪያችን ጽናትን ታታሪነትና አንድነትን እንጂ ስንፍናና ሽንፈትን አላወረሱንምና እኛ የታዳጊ ክልል መንግስታት ሀዘናቸውን በልባችን ራያቸውን በክንዳችን ያደረገንና ህዝባችንን ይዘን ህግ መንግስቱና ህግ መንግስታዊ ስርዓቱን ትናንት እንዳስጠበቅነው ሁሉ ዛሬም ነገም ሁሌም ቅንጣት ታህል ሳይሸራረፍ እንዲከበር ዘብ ሆነን እንደምንጠብቅ ከልብ በመነጨ ቁርጠኝነትን እናረጋግጣለን። ታላቁ መሪያችን በተሰደቀው ፖሊሲዎችና ስትራቴጂዎች አርብቶ አደሩና ከፊል አርሶ አደር ህዝባችን በግጦሽና የመልካም አስተዳደር ችግሮች እርስ በራሱ ይኖቀር ከነበረው ሁኔታ ተላቆ ሰላማዊ ህይወት ማጣጣም ጀምሯል። ስለዚህ እኛ የቤኒሻንጉል ጉሙዝ፣ ሶማሌ፣ ጋምቤላ፣ አፈርና ሐረሪ ክልል ብሔር ብሔረሰቦች ክልሎች የሀገራችን ብሔር ብሔረሰቦችና ህዝቦች ጋራ በእኩልነት ብሔር ባገጠው ጠንካራ ማግ የተገመደውን አንድነታችን የበለጠ ተጠናክሮ እንዲቀጥል ለማድረግ እሳቸው በጀመራቸው የሰላም የልማትና የዲሞክራሲ ስርዓት አጀንዳዎቻችን ላይ በእልህና በቁጭት በመረባረብ ለላቀ ስኬት ለተቀን ተግተን እንደምንሰራ ቃል እንገባለን። በመጨረሻ በታላቁ መሪያችን ህብረት የጠለቀ ሀዘን ውስጥ ለወደቃችሁ ሞላው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ለክቡር ጠቅላይ ሚኒስትራችን ቤተሰቦች ወዳጅ ዘመዶች እና የትግል ጓዶች ለአፍሪካውያን ወዳጆቻችን ሁሉ ዳግም መጽናናት እንመኛለን። ለጠቅላይ ሚኒስትራችን ያለን ፍቅርና አክብሮት ለዘመናት ራያቸውን እውን መሆን በመናደርገው ርብርብ ይገለጻል። አመሰግናለሁ።